ተመልካቾቻችን ዛሬ ደግሞ አንድ ሀሳብ ይዤ መጥቻለሁ። የመነሻ ሀሳቤ የከተሞች መወሰን ወይም ባውንደሪ የምንላቸው ከተማንና ከተማ መሀል ላይ ወይም ደግሞ አንድ ከተማ ወሰን ይኖረዋል። ወሰን ከተማን ከከተማ ወይም ከተማን ከገጠር የሚያለያይበት ማለት ነው። ባውንደሪ የምንላቸው እነዚህን ከተማን ከከተማ ወይም ደግሞ የአንድን ቦታ ወሰንን በአግባቡ ማስቀመጥ መቻል አለብን። ስለዚህ እኔ ፓርቲኩላር ፎከስ የማደርገው ገጠርም የራሱ ወሰን ቢኖረውም ከተማም የራሱን ወሰን ቢኖረውም ከተማው ላይ ነው ፎከስ የማደርገው። ስፔሻሊ አዲስ አበባ እና ዙሪያው ላይ በሚገኙት ከተሞች ላይ ፎከስ አደርጋለሁ። እንዴት የአንድን ከተማ ወሰን በአግባቡ ካላስቀመጠን ተፈጥሮን ወይም ኔቸርን እና ወርኪንግ ላንድስኬፕስ የምንላቸው ደግሞ ለሰው ልጅ ሰርቪስ የሚሰጡ ስፔሻሊ ፋርም ላንድ ሊሆን ይችላል። የእርሻ ቦታ ብንወስድ ሰሚ ናቹራል ነው፣ ወይም ደግሞ ግማሽ ፓርቱ ናቹራል ሊሆን ይችላል። ሰርቪስም ደግሞ ይሰጣል። እያረሱ ይበላሉ፣ እኛንም ያበሉናል። ከዛ ላይ ናቹራል የምንለው ግን ኤንቫይሮንሜንቱን ፕሮቴክት ያደርጋል ከተለያዩ ነገሮች። እኛ ዲስተርብ ሳናረግ ወይም ደግሞ የሰው ልጅ እዛ ላይ ቤትም ሊሆን ይችላል የተለያየ ስትራክቸር ሳያስቀምጥበት በተርሚኖሎጂ ደረጃ ኢኮሲስተም ሰርቪስስ የምንላቸውን ያው በሙያው ላይ የምታውቁት በደንብ ትረዱኛላችሁ። ለሰው ልጅ ፍላጎት ሊያሟሉ የሚችሉትን ብዙ ነገሮች አሉ። ከምግብ ጀምረው ከአየር ተፈጥሮ ያን ሰርቪስ የሚሰጥበትን የሚጠብቁልን ወይም የሚሰጡን ናቹራል አስፔክቱ ሊሆን ይችላል፣ ወይም ደግሞ ናቹራል ላንድስኬፕ ቬጂቴሽን ሊሆን ይችላል። ከዚህ በፊት ያለፉት ቪዲዮ ላይ ትንሽ ሃይላይት ማድረግ ሞክሬያለሁ። ስለዚህ ወደ ፖይንቱ ስመለስ አንድ ከተማ ወሰን ያስፈልገዋል። ወሰኑን በአግባቡ መቀመጥ አለበት። በእኛ ከተማዎች ግን ችግር በእኔም በተለያዩ ጥናቶች ላይ ያየሁት እና እኔም ያጠናው ያለሁት ከተሞቻችን ወሰናቸውን ለማስቀመጥ ዶክሜንትድ የተደረገ ክራይቴሪያ ወይም ደግሞ ስታንዳርድ በዚህ መልኩ ነው የከተማን ወሰን ማስቀመጥ አለብን የሚል ብዙም የለም። የኛ ኮንስቲቱሽን ውስጥ ተቀምጧል። ኦኬ፣ ከተሞች የራሳቸውን የቻሉ ባውንደሪ ወይም ደግሞ ወሰን ሊኖራቸው ይገባል ይላል። ወሰኑ ሲቀመጥ ደግሞ ኤፊሽንት ዩቲላይዜሽን ኦፍ ላንድ፣ መሬትን በአግባቡ ከተጠቀመን በኋላ ነው። ለምሳሌ ከተማን ማስፋፋት እንኳን ብንፈልግ የነበረንን ነገር በአግባቡ መሬቱን በአግባቡ ካየን በኋላ ነው ማስፋት ያለብን ይላል። ከሱ ሌላ አብዛኞቹ ከተሞቻችን ዲማርኬትድ እየተደረጉ ወይም ደግሞ ባውንደሪያቸው እየተቀመጡት ፕሮፌሽናሎች ማለቴ አንደርስታንድ የሚያደርጉበት መልክ ብቻ ነው። ሁሉም ሰው በሆነ ክራይቴሪያ ዲፋይንድ የተደረገ ክራይቴሪያ ኖሮት በዚህና በዚህ መስራት አለባችሁ ተብሎ የተቀመጠ ሳይሆን ባለሙያዎቹ በገባቸው መልክ አርባን ፕላነሩን ከሰርቬሩ ጋር ሌሎችም ፕሮፌሽናል እዛ ውስጥ የሚሳተፉት ሰዎች ዲማርኬት ያደርጉታል በስምምነት
በዲፓርትሜንት ሌቭል ዲስከስ ያደርጉና የአርባን ፕላኒንግ ዲፓርትሜንት የሚባሉት ዲስከስ አድርጉት። ይህን ያህል መሬት ስፋት ያስፈልገናል ከተባለ ያ ዲማርኬሽኑ በሰርቬሮች ይካሄዳል። በተለያዩ ነገሮች አፕሩቭ ሊደረግ ይችላል እንጂ ዶክሜንትድ ተደርጎ በዚህና በዚህ ብቻ ነው መሰራት ያለበት ተብሎ የተቀመጠ ብዙም የለም። ኦልሞስት ማለት የለም ማለት ይቻላል። ስለዚህ ባለሙያዎች ላይ ብቻ ቤዝ ያደረገ ባውንደሪ ወይም ደግሞ ወሰንን ስናስቀምጥ ከተሞች እርስ በርስ ኦቨርላፕ እንዲያደርጉት ወይም ደግሞ የአንዱን ወሰን ሌላኛው ወሰን ውስጥ እንዲገባ ሊያደርግ ይችላል። ይሄ ደግሞ ለምናየው ብዙ ከተሞች በአዲስ አበባ ዙሪያ ላይ ያሉት ከተሞች ወደ 8 አካባቢ ይጠቀሳሉ። ከነዛ ውስጥ 3ቱ ከተሞች ይህን ያሳያሉ። ለምሳሌ ቡራዩም፣ ሰበታን፣ ገላን እንደ ዱከመን ጀኑን እነዚህን 3ቱን ብንወስዳቸው ከአዲስ አበባ ባውንደሪ ጋር ኦቨርላፕ ያደርጋሉ። በተለይ የሰበታ ወደ 1400 ሄክታር የሚሆን መሬት የሰበታ ነው የአዲስ አበባ ነው የምንለው መለየት የሚያቅተን ቦታ ላይ ነው ያለው ማለት ነው። እዛ ውስጥ ያሉት ሶሳይቲ ወይም ደግሞ የሚኖሩት ማህበረሰብ በጣም ብዙ ናቸው። መሬቱ ማን እንደሚያስተዳደር ክሊርሊ ዲፋይን አልተደረገም። የመሬት ይዞታ ወይም ታይትል ዲድ የምንላቸውን አዲስ አበባ ሰጥቷቸው ሊሆን ይችላል ተወሰነ፣ ወይም ደግሞ ፍንፍኔ፣ በሌላ በኩል ደግሞ ሰበታ ሰጥቷቸው ሊሆን ይችላል። ስለዚህ በእነዚህ በትክክለኛ ክራይቴሪያ ዲፋይን ሳይደረግ ከተሞች ባውንደሪያቸው ለማስቀመጥ በጣም እንቸገራለን ማለት ነው። በዚህ ሂደት ውስጥ ኦቨርላፕ ያለበት ቦታ ላይ ወይም ደግሞ የሁለቱ ባውንደሪ አንደኛው ውስጥ የሚገባበት ቦታ ላይ እነዚህ ናቹራል ኤንድ ወርኪንግ ላንድስኬፕ ቀድሜ የነገርኳችሁ ነገሮች ሞር አቢዩዝድ ይደረጋሉ ማለት ነው። ባለቤት ያጣሉ። ይሄም ይመጣና እዚህ ጋር ቤት ይሰራል ሊል ይችላል። ኮንዶሚኒየም ለምሳሌ አሉ። አሁን አዲስ አበባ የሚያስተዳድራቸው ሰበታ ውስጥ የሆኑ ወይም የአዲስ አበባ ባውንደሪ ኢቭን የሰበታ ባውንደሪን አልፎ ወደ ሰበታ ገጠር ውስጥ ሰበታ አዋስ አሁን ያው የወረዳው ነው ገጠር ውስጥ በአንድ በኩል ገብቷል። የሰበታን ባውንደሪ በአጠቃላይ አልፎ ማለት ነው። ስለዚህ ያ መሬት ለማን ነው ማን ነው የሚያስተዳድረው የሚለውን ያጣሉ ማለት ነው። ክሊር አይሆንም። ቀድሞ የጠየቀው ነው ቀድሞ በያዘ ነው የሚባለው እንደማለት ነው። ስለዚህ ቶሎ እነዚህ ከተፈጥሮ ጋር የተገናኙና የእርሻ መሬቶች በቀላሉ ወደ ሴትልመንት ሊቀየሩ ይችላሉ ማለት ነው። እነዚህ ሲቀየሩ ወንዝን ብንወስድ እስከ ወንዝ ጫፍ ድረስ ኢንፎርማል ሴትልመንት ሊስፋፋ ይችላል። ኢንፎርማል ሴትልመንት አንዳንዴ ምንድን ነው በባለሙያዎችም ሊደገፍ ይችላል። ይሄ መሬት እኮ ለማን እንደሆነ ወዴት እንደሆነ ስለማይታወቅ ብለው በኮራፕሽን መልክ የተለያዩ ነገሮች ላይ ሊያስገባቸው ይችላል። ሰውም ስለሚያውቁ ሳይሆን የአዲስ አበባ ነው የሰበታ ነው ብለው መለየት ላይችሉት ይሆናል። በተለያዩ መጀመሪያ በጀመሩት ሰዎች ኢንፎርማሊ የሆነ ነገር መስራት የጀመሩት ሰዎች ቢኖሩ እነሱን ተከትሎ ያደርጋሉ። እዚህ ላይ ያስተዋልኩት በተለያዩ አናሊሲስ ያዩዋቸው ምንድነው ለምሳሌ አዲስ አበባ ፕላን ያደረጋቸው መንገዶች የሄዱና ልክ ሰበታ
ኦቨርላፑን እንዳለፉ በኋላ ቀጥ ብሎ ሊቆም ይችላል። ሰበታ ደግሞ በሌላ አቅጣጫ ሊያደርግ ይችላል። ስለዚህ አንድ እንደዚህ የሚሄድ መንገድ እዚህ ጋር ሲደርስ እንደዚህ ይቆማል ማለት ነው። ወይም ደግሞ ሰበታ በዚህ በኩል የሰራው አዲስ አበባ ጋር ሲደርስ እንደዚህ ይቆማል ማለት ነው። መሆን ያለበት ግን አንድ መንገድ ሄዶ እየነዳችሁ ብትሄዱ ትልቅ መንገድ ቢሆን እሱን መንገድ ሊዘጋ ይችላል። ይሄ ምን ያሳያል? ኢንቴግሬትድ ሆኖ አብሮ የተናበቡ ፕላን አድርጉ። ሌላኛው ኦቨርላፕ ቢያደርግም ይሄ መሬት የኔ ነው፣ ይሄ መሬት ያንተ ነው ሳይባል ቢያንስ ቀድሞ ፕላን የተደረገው በኋላ ላይ የሚያደርገው ከተማ ቀድሞ የተደረገውን ፕላን ኮንሲደር ማድረግ አለበት። ወይም ባለሙያዎቹ ከዛ አሳትፎት እኩል ተሳትፎ ኖሮ ኢንቴግሬትድ የሆነ ፕላን ያስፈልጋል። ይህን ስንል ግን አዲስ አበባ ከዚህም በፊት እንደተደረገው አይደለም። አዲስ አበባ ኢንቴግሬትድ ማስተር ፕላን ፕሮጀክት የተደረገበት ሰዓት ላይ ኮንሰልቴሽኖቹ በጣም ጥቂት ናቸው። ምን ማለት ነው? ከአንዱ ሴንተር ነው የሌሎችንን ከተማ ፕላን መደረግ የተሞከረው። የተወሰነ ባለሙያዎች ኦኬ ተሳትፎበታል፣ ግን የነበሩትን የከተሞችን ፕላን በሚያጣጥም መልኩ አይደለም። አዲስ ፕላን ከምናደርግ የነበረው ፕላን ላይ ፊት በሚያደርገው መልኩ ማድረግ አለብን። ለምንድን ነው? የአንደኛውን ከተማ መወሰን ስለማይችል። ስለዚህ ኢንቴግሬሽኑ የሚያስፈልገው የተለያየ ሰርቪስ፣ ትምህርት ቤት አንድ ጫፍ ላይ ተሰርቶ አዲስ አበባ አንድ ጫፍ ላይ ቢሰራ ሰበታ እዛ ጋር ፕሮፖዝ ላደርግ ይችል ይሆናል። ሁለቱም አንድ ላይ ሊጠቀሙ ይችላሉ። ወይም ሰበታ የሆነ ቦታ አዲስ አበባ ጫፍ ላይ ፕሮፖዝ አድርጎ አዲስ አበባ እዛ ፕሮፖዝ ማድረግ አይጠበቅበትም፣ ወይም ደግሞ ማስቀመጥ አይጠበቅበትም። እየተናበቡ እንዲሰሩ በሰርቪስ አንጻር፣ በሮድ ኔትወርክ ወይም ደግሞ በመንገዶች አንጻር ጥሩ ኢንቴግሬሽን ሊኖረው ይገባል። ግን አንዱን እየተናበበ ካልተደረገ በስተቀር ከአንዱ ሴንተር ሲደረግ ቀድሞ የተሰራውን ፕላን አቢዩዝ ማድረግ ማለት ነው። አንደኛውን አይቀበልም ማለት ነው። ስለዚህ ኢምፕሊሜንት ስናደርግ ወይም ወደ መሬቱ ስናወርድ ትክክል ላይሆን ይችላል፣ ወይም ደግሞ ተቀባይነት አይኖረውም ማለት ነው። ይህ የፖለቲካል ኢሹም በሰፊው የፖሊሲ ሜከሮች ኢንቮልቭ ማድረግ አለባቸው። ይህን ነገሮች ስናስብ ትልቅ የፖሊሲ ጋር የተገናኙ ነገሮች የፖለቲካል ውሳኔም ያስፈልጋል። አንዳንዶች በባለሙያ ብቻ የሚፈታ ነገር ሳይሆን የወሰን ይህን ጥናት ተደርጎ የትኞቹ ኦቨርላፕ ያደርጋሉ፣ ትክክለኛ በየት በኩል ነው መመለስ ያለበት። ስለዚህ ወደፊት እኔ ሪኮሜንድ የማደርገው አንደኛ ዶክሜንቶቻችን ውስጥ ክራይቴሪያ ክሊርሊ አንድ ባውንደሪን ዲማርኬት ስናደርግ ምን ኮንሲደር ማድረግ እንዳለበት ማሳየት መቻል አለበት ያምናለሁ። ሁለተኛ የከተሞችንም ይሁን የአንድን ቦታ ባውንደሪ ዲማርኬት ስናደርግ በተፈጥሮ የሚገኙትን ነገር ላይ ቤዛ አድርገን ቢሆን ይመረጣል ብዬ አስባለሁ። ለምሳሌ ወንዝን፣ ተራራን፣ እነዚህ ነገሮች ከሌሉ ደግሞ ሰው ሰራሽ የሆኑ በደንብ ሊታዩ የሚችሉትና ድንጋይ መቅበርን አይደለም፣ በቃ በደንብ ሞኑሜንታል ወይም ደግሞ ከፍ ብሎ መታየት የሚችሉ ነገሮች ከዚህ መልስ የሚባለው ነገር ኤግዛክትሊ እንደዚህ አይነት ነገሮች ክሊርሊ መታየት አለበት። ሶስተኛ የፖለቲካል ኮሚትመንት ያስፈልጋል። አራተኛ
ፕላኖች ራሱ ሲሰሩ ባውንደሪዎች ራሱ ከተቀመጡ በኋላ ኢንቴግሬሽን ቢኖር ቅድም ከሰርቪስ አንጻር ያወራሁት ማለት ነው። አንድ ከተማ አስተዳደር እዚህኛ ጥግ ነው፣ ስለዚህ እዚህ ነው ኢንዱስትሪ የማደርገው ብሎ ሲያደርግ ለሌላኛ ከተማ ያ ሴንተር ሊሆን ይችላል። ስለዚህ በምናበብ አንዱ ከተማ ትምህርት ቤት እዚህ ጋር እሰራለሁ ካለ ሌላኛ ከተማ ትምህርት ቤት አጠገቡ የሚሰራበት ምንም ምክንያት አይኖረውም፣ ሪሶርስን ከማባከን ካልሆነ በስተቀር። ስለዚህ በምናበብ በሶሻል ሰርቪስ እና በፊዚካል ኢንፍራስትራክቸር ኢንተግሬትድ ተደርጎ የሚቀመጡበት ከተሞች እንዲመሰረቱ የተለያየ ስቴክ ሆልደሮች ከተለያዩ ከተሞች ኢንቮልቭ ተደርጎ መቀመጥ አለበት ብዬ አምናለሁ። ኢቭን ክሊርሊ ለአንድ ኦነርሺፕ እንኳን በደንብ ባይለይ እነዚህ ኢንቴግሬሽን ቢኖር የሚጣረሱ ወይም ደግሞ ኢንኮምፓቲብል ላንድ ዩዝስ የምንላቸው በአርባን ፕላኒንግ ኢንኮምፓቲብል ላንድ ዩዝስ፣ ኮንፍሊክቲንግ ላንድ ዩዝስ፣ አንዱ አንዱን የማይናበብ እንደዚህ አይነት ነገሮች እንዳይፈጠሩ ይረዳል ማለት ነው የሚል ሀሳብ አለኝ። ወደፊት እንቀጥልበታለን። ማርዘም አልፈለኩም ዛሬ። በሌሎች ኢሹዎች ተመልሼ እመጣለሁ። ታንኪዩ። ኮሜንታችሁንና ሀሳብ ልትሰጡኝ ይገባል ብዬ አምናለሁ። ቀስ እያለን ብዙ ነገሮችን እንማማራለን። እኔ የማውቀውን ያዩትን ነገር ነው ሼር የማደርግላችሁ። ታንኪዩ ቬሪ ማች። ገለቶማ። አመሰግናለሁ በጣም።